ኤጎ ማለት ኦል ፐርሰናሊቲ በብዙ ስም ይጠራል። የድሮ ማንነት ወይም አዳም የወደቀው አዳም ወይም የምክረ ሰይጣን አሾክ ሸዋኪ ምናምን ይሉታል። ብቻ ዊችዝ ውስጥ ያወራልሃል፣ በዚህ ሞመንት እንኳን አያርፍም። ስለዚህ ሁልጊዜም የእሱን ወሬ አለማመን መፍትሄው እሱ ብቻ ነው። ሙሉ ለሙሉ ሰው ራሱ ማመን ማቆም አለበት፣ በተለይ በዚህ ዘመን ዊችዝ አይምሮ ውስጥ አሁን እግዚአብሔር ሞቷል። ዊችዝ እዛ ውስጥ ያለው እግዚአብሔር አይደለም። ማንም መልካሙንም ያወራልሃል መጥፎውንም ያወራልሃል። በሁለቱም መንገድ ግን ውስጥህ የሚለው እንዳታም መፍትሄ ብቻ ነው። ትክክለኛው የእግዚአብሔር ሀሳብ ይባላል ልብ። አብ ማውራት እስኪጀምር ድረስ እዚህ ውስጥ ያለውን ቃል በሙሉ ድኛ በማድረግ ነው የምትድነው። ታዲያ እንዴት ነው እሱ የምኖረው? ድርጊቱ ጋር ስትሄድ ራሱ መናገር ራሱ መስራት ይጀምራል። ሰውነት አትቆጣጠረው። እዚህ ጋር ቢላዋ ቆረጠ፣ አንተ አይደለህ የምታድነው፣ ራሱ ሲያድነው ታያለህ። አይንህን እንደዚህ አድርገህ ጠብታ ለመክተት ሞክር፣ እንዲህ ፈቅደው ለመግለጥ አይችልም። አይንህ ገልጦ አይቀመጥም፣ ይሸፍናል። ማን ነው ባለቤቱ እዚህ ቤት? ራስህ ራስን አትቆጣጠረው። ተውና ሞመንቱ ጋር እስክትደርስ ጠብቅ። ሞመንቱ ጋር ስትደርስ ራሱ ይገለጣል። ምን ላውራ ነው አይደል እያለ ያለው። እንደዛ ከሆነ እሱ ወቅቱ አይደለም፣ አሁን ምንም የምታወራበት ጊዜ አይደለም። በተቻለ መጠን ይበጥሱት። እንዳልኩ ነው የሚያወሩኝ ሰዎች። አሁን ትላንትና ራሱ አንድ ራሱ የሚያጠፋ ልጅ አወራለሁ እናት ምንም ነገር እንዳታመን፣ አይምሮ ውስጥ ያሉትን ድምፆች በሙሉ ስማቸው እንጂ እንዳታምናቸው፣ የትኛውንም አንተ ያንተ አይደለም ብዬ በኋላ ላይ ምን አለኝ፣ የሆነች እናቴን የምትመስል አንዲት ነጭ የለበሰች ሴት ና ወደ እኔ ና ና ትለኛለች አለ። አሁን ድምፁን አለማመን ሲጀምር ምስል እያሳየው ጀምሯል ማለት ነው። ይሄ ምስል ለእሱ ተጠንቅቄ ነው ያወራሁት እንጂ ለእኔ የሰጠኝ ስሜት ጥሩ አልነበረ። በወቅቱ ምንድነው ሞት ነው እናት መስሎ እየጠራዋለሁ፣ በቃ አረፍ ደክሞሃለሁ እያለ ና ወደ እኔ ላሳርፍህ የምትለው እና ራሱ እንዲያጠፋ እየጀነጀ ነው። እንቅልፌን ተኝቼ ስነሳ እንደዛ ይሁን ያለ እና ይሄ አይምሯችን ውስጥ ያለው ድምፅ ሁሌም ኔጋቲቭ ነው፣ ፖዘቲቭም ያወራል። ቅድም እንዳልኩት ደግሞ ለምሳሌ ኢየሱስ ክርስቶስን ተራራው ላይ እንትኑ መቅደሱ ጫፍ ላይ ወስዶ ራስን ከዚህ ላይ ብጥል ስለ አንተ መላእክቱን ይልካል የሚል ጥቅስ ይነግረዋል። ያ ጥቅስ ያለው የዳዊት መዝሙር ላይ ነው። ያ ማለት ምን ማለት ነው? ጥቅስም ያውቃል። በጥቅስ ቆንጆ በሆኑ ጥቅሶች ሊያወራ አይችልም። ይህም እንኳን መጥፎውን አይደለም። ስለዚህ ሰው ራሱን የማያምንበት እድሜ ላይ ደርሷል። ሮፍናን ይህንን ብሏል አንድ ቢቢሲ ኢንተርቪው ላይ። ራሴን አላምነውም አለ እኮ። በቃ እንዴት እንደደርኩ አታጠይቀኝ ንግግሯል። ለምን እኔ ከዚህ ዘመን የተለየ እርሾ አልጠጣሁም፣ የት ሄጄ ነበር? እዚሁ ያደግኩት። ስለዚህ ወገንተኛ ሳልሆን ማሰብ አልችልም። ወገንተኛ ስለ በጎጥም ይሁን በእውቀት በሃይማኖት ኳስ ጥቁርና ነጭ ቢጫወቱ የጥቁሩ ስደግፍ ምታገኝ? ለምን ነጩ እኮ ስንዴ እየላከ እኮ በሴፍቲ ኔት ወገኖችን የሚያበላው እኮ ዜጋ። ለምን ነው ጥቁሩ ምደግፍ? ሰው በሚለው ቅንፍ ውስጥ መታየት አልችልም፣ ማየት አልችልም ራሴም ማለት እና ከመለስኩት አላቅም። አይምሯችን ውስጥ ያለውን አሰብ ባለማመን መቆየት። ቅዱስ ገብርኤል የመጀመሪያው ወንጌላዊ ተብሎ የሚታሰበው እሱ ነው። እኔ ፈጣሪ ነኝ ፈጥሬያቸዋለሁ ሲላቸው ዲያብሎስ አንድ ቃል ተናገረ። እሷ ጥቅስ አሁን ትሰራለች። የፈጠረን እስኪገለጥ ባለንበት ጸንተን ቆም ነው። ስለዚህ እስኪገለጥ ድረስ አሁን ምንም ነገር እንዳትሰሩ፣ በተቻለ መጠን ዲታች ያድርግ ሰው። ያ ማለት ምንድነው? ሽንት መጣ የሚለውን አትቀበለው ማለት አለ። እሱ ይነግራል ሄደሽ ነው። እቅድም አትይዝም። በዚህ ሰዓት እሸናለሁ፣ ሶስቴ እንደዚህ በቀን እጸዳዳለሁ፣ ሰገራ ምናምን ብላት አታቅድም። እሱ ራሱ ይመጣል፣ ራሱ ይነግርሃል። የሚፈልገውን ነገር ሲደርስ ራሱ ያወራል። ከዛ ውጭ ግን እኔ ኃላፊነት የለውም ለጊዜው በዚህ ቤት። እንደዛ ነው መሆን ያለበት። እንዳልኩ መጀመሪያ ሀሳቤና እኔ መሀል ስፔስ እንዳለ ማወቅ ነው መጀመሪያ። አሁን ለምሳሌ ሀሳብ የለም ጭንቅላቴ ውስጥ፣
ሁሉ አይነን ገልጫለሁ ጆሮ ክፍት ነው ይሰማው ነው አንተን ያየው እኛ ሳቦች አረጉ ይሄ እንትን ነው ምንድን ነው ሪስፖንስ ሴንሶሪ የሆነው ሪስፖንስ ማለት እያየው እየሰማው ብርሃን እያየው ካሜራ እያየው ይሄ ሪስፖንስ ምንም የለም አሁን ለምሳሌ ጭንቅላት ውስጥ ግን ተዋረድክ ካሜራ ፊት ዘባረድ ይህንን ገሌ ያየዋል ምናምን የሚሉ ድምፆች ይወጣሉ በተለይ ከመጀመሪያ በፊት አሁን ጊዜ ካሜራ ፊት ይሄን ጀንጅኑ ዘመናም ነው አንድም ነገር አልመለስም በዚህ ሞቲቭ ሆኜ መጽሐፍ አላነብም በዚህ ሞቲቭ ሆኜ ቀድሜ መልስ ጥያቄ አላዘጋጅም ዝም ነው ይነዛለሰ እኔ የተቻለ መጠን እንዳውም አካባቢ ያሉትን ሰዎች አረጋጋለሁ ካሜራማኑን አወራለሁ እንደዚህ ያቺን ላንሳት እንዴ ምናምን እያልኩ እኔ ይሄን ላለመስማት ነው ግን እኔ ይሄን ላለመስማት በማረገው ጥረት ውስጥ ሰዎችን አገኛለሁ የሚወዱኝ ሰዎች መታየት የሚፈልጉ መወራት የሚፈልጉ ሰዎች ምሳሌ ብዙ ጊዜ እንደምታውቀው አስተናጋጅ ጋር አወራለሁ ከአስተናጋጅ ጋር ማወራው አስተናጋጅ ብቻ አላቸው ሰው ናት እንጂ ስለዚህ ለከፋ አይደለም ብሎ ያንን ሰውነቷን ሰው መሆኗን ማሳየት ምናምን ከሁሉ ጋር ተጫማ ሊስትሮ ጋር ብቀበል ከሊስትሮ ጋር አወራለሁ በቃ ለምን እዚህ ውስጥ መቆየት የለብኝ እና ሁሉ ጊዜ ጀንጃኙ ሲመጣ ዲታች አድርጌ ነው የምጠብቀው ቆንጆ ወሬ ያወራው እንኳን ያዘባረቅ አንተ ብቻ ነው ቆንጆ ወሬ የምታወራው ይ እሺ መጥፎ ላወራ መጥፎ ባወራ ደግሞ ተገልብጦ መጥፎ ለሰው ኮንድ መጥፎ እሱ ነው መጥፎ የሚያለው መጥፎ ባወራ ደግሞ በቃ ትንሽ ፊት ሲሰጡ ትዘባርቃል እንዲሁ እንዲህ አንቆ እንዲሁ ዘይ ነው እኔም የሆነ መላ ያገኘሁኝ ሰው ሆኜ አይደለም ይሄን የማወራው ግን ኦልዌይስ ግን እኔና እሱ መሀል ስፔስ እንዳለ አውቃለሁ እኔን አይደለም ጥቂት ጊዜ ነው የሚቀረው አውቃለሁ ልክ እንደ ነብይ ጥቂት ጊዜ ነው የሚኖረው አልኩኝ ግን እንደዚህ የሚቀጥል ግን አይመስለኝም ዝም ብሎ የራሴ ተጠንቀቁ የሆነ ማት መጣልል አለ ግን እኔ ጥቂት ጊዜ እንደሚቀረው ግን አሹኝ ማለት እንዲያን ዘነቀ ስፔስ ግን ይጨምራል በየቀኑ የሚገርም አሁን ጠዋት ተነስቼ በቃ 20 30 ደቂቃ ታግዬ እንደዚህ የተነዛነዘብኝ ውስጤ አይኔን ጨፍኖና ከወጣሁኝ አሁን ቅድም እንዳልኩ ሴንሰሮቹን ብቻ ነው ጋር ከውጭ ያለውን የህፃን ልጅ አይን የውሻ ጭራ የግመል አንገት የፈረስ ምናምን እንደዚህ አገጭ እየዳበስኩኝ እየተጫወትኩ በጣም ኮንሽስ ሆኜ ይላል ግን ስፖርቲንግ ካልሰራ ሪቹዋሎቼ ናቸው ለምሳሌ ስፖርት ሰራለሁ ሜዲቴት አደርጋለሁ እዛ መጽሐፍ አነባለሁ ሶስቱ ይበጠብቁታል አይወዳቸውም ለምን እንደማይወዳቸው እራሱ ጥናት ይፈልጋል መሰለኝ ሶስቱ ባላረግለት ደስተኛ ነው ሶስቱን አድርጌ የወጣሁ ቀን የነቃሁ ቀን የሚንቀሳቀስ ቀን መወር ድምፁ ካልም ነው በጣም ተረጋግቼ ሰውነቴ ውስጥ ሆኜ ምናምን ነው የሚሆነው ስለዚህ በተቻለ መጠን ስፔሱን ማስጠበቅ ይወስዳል የሆነ የሆነ ሰዓት ላይ ይወስዳል ሸዋጅ ነው በጣም በጣም አዳላጅ ነው እንዳልከው ግን ከድምፅ ወደ ምስል የሚያድግበት ስቴጅ እንዳለ ሁሉ ከምስልም ወደ ፐርሰናሊቲ የሚያድግበት ስቴጅ አለ አንዳንዶቹ ጋር ፐርሰናሊቲ ይሆናል ፐርሰናሊቲ የሆነባቸው ሰዎች ወይም ስብዕናቸው ይሄ ኤጎ ቮይስ ከምስል አልፎ ስብዕናቸው ላይ የደረሰባቸው ሰዎች ከሐሳቡን ተነጥለው ከሚሰሙ ሰዎች ጋር አብረው መኖር አይችልም መቀመጥ አይችልም ለደቂቃ ለምን ያኛው ኦልሬዲ ራሱን ነው አንተ ደግሞ እየሸሸው ነው ስለዚህ የምትሸሸው ነገር ስጋ ለብሶ ቁጭ ብሏል ማለት ነው ግልጽ ነው እሱ ፐርሰናሊቲ ሆኖ ማንነቱ ሆኖ አብሮት ማኪያቶ ይጠጣል ስለ ማኪያቶ ያማለታል አስተናጋጅዋን ቆየች ይለዋል ኦልሬዲ ራሱን ሆኗል ይለዋል አይደለም እንደዛ ነው እያረገ ያለው ዝም ብለው ያልተረጋጉ ሰዎች ናቸው በቃ ኤቭሪቲንግ እንዲቸኩል ይፈልጋል ሁሉ ነገር በጣም ደግሞ ፍጥነት ነው አንዱ መለያ ባህሪ በጣም ያስፈጥናል ሁሉ ነገር አሁን ይሁንልኝ የሚል የሾርት ባህሪ ልበለው በጣም ፈጣን ሁሉ ነገር ሾርት እንዲሆን ልክ እንደ ቲክቶክ ሁሉ ነገር ፍጥን የሚል አለማችን ያ ወዲያው ሁሉ ነገር እንዲሆንለት መፈለግ ውስጥ ይገባል ሰውየው ከድምፁ ድምፁንም ተመልከተው ሲጀምር አካባቢ ቆፋት አይሰጠም በጣም ነው ቢዚ የሚያደርግ
ያንን ስም እናስታረገው ማለት ስለዚህ በዛኛው ስብእና በሆነው ማስፈራራት ሳይሆን የምፈልገው ተነጥሎ ከሐሳቡ ጋር ተነጥሎ ባለ አንድ ግለሰብ ወይም ስቴት ያለው ሰላምና መረጋጋት ደስታ የመንፈስ ፍሬዎች የሚባሉት የሉ ገላትያ 5:12 ላይ ያሉ ምስል ደስታ፣ ራስን መግዛት፣ ፍቅር ምናምን የሚባሉ የመንፈስ ፍሬዎች አሉ። እነሱን ያገኛል ያለ ሰከንድ ፓርቲ ማለት ነው። ውጭ ካለ ከአንድ ሰው ጋር ተገናኝቶ የሆነ ቦታ ሄዶ የሆነ ነገር አግኝቶ የሆነ ነገር ጥሎ ምናምን ሳይሆን መንፈሱ በራሱ በዚህ ፍሬ ስጋውን ይባረክለታል ማለት ነው። ሲምፕል ከውጭ የሚፈልገው አንድ ጉንጭ አየር ሊሆን ይችላል። ከዛ ሌላው ደግሞ ይሟላላቸው። እንደዛ ነው። የመጀመሪያ መነጠል አለን አይደል? እኔና ሀሳቤ መካከል ልዩነት አለ፣ ስፔስ አለ። እዛ ስፔስ ውስጥ መቆየት ከቻልኩ ሌላ ሀሳብ ይመጣል፣ ችግር የለውም። ሽንትን ወጥተዋል የሚል አክቹዋሊ ሽንትን ወጥተዋል ተራ ነገር ነው። ግን ብትዋረድ ነው እዚህ ካሜራ ፊት የሚለው ሀሳብ አልቀበልም ስለው እንደማይዋረድ ያደረገህ አልቀበልም ስለው ከዚህ ፊት የተዋረድክበትን ሞመንት ላስታውሰው ይልሃል። አሁን ወይም እየተበጣጠሰ ፊት ለፊት የባለው ነገር ላውራ ብዬ እየተበጣጠሰ አልቀበለው ስለው እየደከመው በአንጻሩ ደግሞ ስፔሱ ስልጣን እያገኘ ያንን የሚመዛመዝበትን ቦታ እየወሰደበት ከአንተም እውቀት ውጪ ከዚህም ዓለም የፍርድ ሚዛን ውጪ የሆኑ አዳዲስ መገለጦችና ፍሬዎች በአንደበትህ፣ በአይንህ፣ በጆሮህ፣ በሰውነትህ ወደ ውጭ ይወጣሉ፣ ይገባል። ይሄ የሆነ ሲመጣ አንዱ ስፔሱን አስጠብቆ ወደ እነዚህ ፍሬዎች ለመሄድ የሚደረገው በመንገድ መሀል አንዱ አካሄድ እንትን ማጋለጥ ነው። እውነቱ የሚሰማንን ስሜት ኢየሱስ ክርስቶስ እስከ ዓርብ ብቻ አይደለም፣ እስከ ስቅለቱ ብቻ አይደለም፣ እስከ ሕማሙ ብቻ አይደለም። ትንሣኤም አለ። ከዓርብ በኋላ 50 ቀን የቆየውን ያንን መሲህ ስታየው እንደ ድሮ በጥፊ የምትመታው ምራቅ የምትጠፋበት የሚሸሽህ ምናምን አይደለም። በስልጣን ነው የምትዘጋ ይገባል ምናምን። ኦፍኮርስ እንዲሁም በኋላ ይሄዳል። ከዚህ በኋላ ያለው መልኩ ግን እንደ ድሮ እንትን አይደለም፣ የህማም አይደለም፣ የስቃይ አይደለም። ለምን ወደዚህ ሄድኩ መሰለ? በትንሣኤው ኃይል መመላለስ የሚባል ነገር አለ። የትንሣኤውን ኃይል ሰው ለሰው ልጅ ሰጥቷል። ኢየሱስ ክርስቶስ ሰው ልጅ ሰው ነው የሚላል ሰውነትን የሰበከ ለሰው ልጅ ሰጥቶታል። ሰው በዛ መመላለስ ራሱን እኔ የሚለው በኃይሉ ቅዱስና ብቻ አይደለሁም ብሎ ከኃይል ሰልፍ የምትለው ወይም የትንሣኤውን ኃይል ሲቀበል የሚኖረው መልክ አለ፣ የሚኖረው ስልጣን አለ፣ የሚኖረው ኃይል አለ። አሁን እሱ ኃይል በስቅለት ነው ይመጣ፣ እርቃን በመቆም ነው። እርቃን መቆም ሜታፎሪካሊ ምን ማለት ነው? መገለጥ ማረባ ምናም ሳይሆን አሁን እኔ የሚሰማኝን ስሜት ሶርሱን ቅድም እንዳለ ወደኋላ ተመልሶ በስም ምንድን ነው በመንፈስ የሚሆን በአካል በቦታው ተገኝቶ ሰውነትን ማከም አንድ ቁም ነገር አይደለም። እሱን እያደረገ አብሮ ጎን ለጎን የሚያደርጋቸው ነገሮች መሀል አንዱ ነው ይሄ ራስን እርቃን መቆም በፈቃድ መግለጥ። አሁን ትልቅ ዜናዎች ይሆናሉ አይደል? የገሌ ፎቶ ተገኘ እንዲህ ሲያደርግ እንዲህ ሲሆን እዚህ ቦታ ሄዶ ከገሊት ጋር ምናምን ተብሎ ዜና ነው። እኔ እነግርሃለሁ፣ ለምን አንተ ትለፋለህ? አንተ ስታገኘው ዜና፣ እኔ ስናገረው ንስሐ። እኔ እናገራለሁ። እኔ ፌስቡክ አሁን የምስል ስለሆነ ነው እንጂ ፌስቡክ ላይ በጣም የምታወቀው ከቆሻሻይ ደረጅ ስፋት ነው። ግን ይሄ ምን ያደርገዋል መሰለህ? ሰዎች እኔን ዲስላይክ ከማድረግ ይልቅ ምንም ከመሸሽ ይሄ ዱርዬ ነው ወይም ምን እንደመጣለት ነው የሚያወራው ምናምን ከማለት ይልቅ
እኔ ይሄንን ማድረግ ይችላል እንዴ? እሱ ነው አልችልም እንዴ? ፈራለሁ አትሊስ ሌላ ወንድም እንትን ፈራለሁ ምናምን የምትል ለሆሳሳይ ድምጽ አለች እንላታቸው። ስለዚህ ይሄንን ማድረግ መቻል ማለት መሰቀል ነው። ምንም ክብር ፈልጌ አይደለም በነውሬ በወጣር ምናምን ጠፍቶኝ አይደለም። ያቺን ክብር አስጠብቆ መሄድ ይቻላል። ራስን እንደ አምላክ እንዲመለክ ማድረግ ይቻላል እኮ ያቺ ቀላል ናት ይያልኩ አይደለም ኦፍ ኮርስ። ግን ያኛው እንትን አላክ ይሄዳል። ግን ነው ወይም ሰው ላይ ድካም አለብኝ አሁን የሚሰማኝ ቦታ ያለሁት አሸንፈ ብቻ ላይ ይችላል ወድቀህ እንዲህ ነው ደግኩት ብሎ ራስን ማሳየት ከዛ ጋር ያለውን ሰውዬ ሰው መሆንህን መንገር ነው አንድ ድካም እንዳለብኝ ሁለተኛ ደግሞ እሱ አንተንም ፈውሶ ነው የሚወጣው እውነት አርነት ያወጣቸዋል ስለሚል መጽሐፍ ቅዱስ እውነቱን መናገር መዳኛ መንገዶች መሃል አንዱ በቃ እንዲህ ነኝ ብሎ እንቅጫው ቁጭ ማድረግ በኦርቶዶክስ ቤተክርስቲያን ንስሐ አባት የሚባል አለ አይደል? እሱ ይህን እንድትል አንግራቸው ይገርመኛል። አሁን አብዛኛው ሰው ሲናገር ዲቴይሉን መናገር አይቻልም። እሱ ወላጆቼ እንደዚህ ጓደኞቼ እንደዚህ ከማድረጋቸው የተነሳ ይሄ ይሰማኛል ይሄ ይሰማኝ እንደዚህ አደርጋለሁ ትላቸው። ይሄ ሳይኮሎጂካል ነገር ነው ትንሽ አይደለ? ዝም ብሎ ይፍታህ ተብሎ የሚታለፍ እኮ አይደለም። ለምሳሌ እኔ ደጋግሜ የሴጋ ተጠቂ ነበርኩ ማስተርሽ ነበረ ሄጄ መከራ ጊዜ ነግሬያቸዋል። ሰለቸዋቸው ማራም ነገርኳቸው ሁሌም ይፍታ ይሉኛል ስግደት ሰጥኛል ሰግዳለሁ ደግሜ እመጣለሁ። ሶርሱ ማወቅ አልቻሉ ወይም እኔም ከዛ ጋር የተያዘ አልመሰለኝ። አንዛይቲ የነበረብኝ ያ ወቅት ላይ አንዛይቲ ይሰማኛል ብሎ መንሳባት ምንድን ነው አንዛይቲ? አይ ስሜት በስሜት ላይ ነው ለምንድን ነው የምታወሳስበው? በቃ ያጠፋው ነገር ካለ አንኳሮቹ ንገረኝ። ዝም ሰርታል አዎ ይህን ስገድ ምናምን አይደል ሰው ሰርቀሃል ገለሃል ምናምን አንኳር ኃጢአቶች የሚባሉ አሉ አይደል? እነሱን ሳትሰራ እኮ ነው ይሄ የተሰማህ። ስለዚህ ይህን ዲቴል አይተው እንትን ማለት አይችሉም። ስለዚህ እናንተ የአዲስ ኪዳን ካህናት ናቸው እንደሚል እርስ በርሳችሁ ኃጢአታችሁን ተናዙ እንደሚጨምር በቃ እኔ ለአንተ እነግራለሁ አንተ ለእኔ ትነግረኛለህ አደባባይ ላይ እርስ በርስ እንነጋገርበታለን። ፕላትፎርሙ ያን አጥማጅ የተባለውን ፌስቡክም ይሁን ሌሎቹ እኛ የምንጠመድበት ሳይሆን የምናጠምድበት እናደርገዋለን። እንቺስ ማጥመድ ማለት እርቃኔ እንቆማለን እዛ አደባባይ አይደል? እርቃኔ ስቆም ሌላውም እርቃኑ ስቆም ቦታው እኛን እርቃን እንድንቆም ሳይሆን የሆነ ፐርሶና ሰጥቶን እርስ በርስ የሳቀ ፊት እየተያየ ግንኙነቱ እሱ ያልሆነ ከኋላ ከነ ህመማችን እንድንኖር ነው። ፕላትፎርሙ እንትኖቹ ከኋላ ያሉት ሳይኮሎጂያኖች ድራይቭ ያደረጉት። ግን እኛ ኢትዮጵያውያን ነን። ኢትዮጵያዊ የሚታወቀው ሲያጠምቅ ነው። ክርስትና ኢትዮጵያዊ አይደለም አጥምቆታል። እስልምና ኢትዮጵያ አይደለም አጥምቆታል። በርበሬ ኢትዮጵያ አይደለም አቡነ ገብረ መንፈስ ቅዱስ ኢትዮጵያ አይደለም። እዚህ ያሉት ዛፎች ኪኒ ዛፍ ምናምናም ኢትዮጵያ አይደለም። የፈረንጅ ብስኩት ኢትዮጵያ አይደለም። ብዙ ኢትዮጵያዊ ያልሆኑ ግን ኢትዮጵያዊ ሆነው የቀሩ ነገሮች አገር ናቸው። ስለዚህ አጥማጅ ብለው የረወሩትን መረብ አጥምደንበት እናስቀምጠው ነው በደንብ ሰሞኑን የሞከርን። በዚሁ መንገድም ከቀጠለ ምን ልናደርገው እንደምንችል አናውቅም። መሸሹ መፍትሄ አልመሰለኝም። ከፕላትፎርሙ ከፌስቡክ ማለት ነው። እቺ ነገር በጣም የመጽሐፍ ምርቃት ቀን ወላጅ አባቴም እናቴም ነበረች እና እነሱ ማለት ካራክተር ነው ገጸ ባህሪን ያደረኩት። አንድ በዳሶ የሚባል ካራክተር አለ ነው ሞር ወደ እሱ ይጠጋል የኔ መልክ እዛ ውስጥ የሚደርስበት ነገር እና እዛ ላይ የነበረችው እንጀራ እናቱ ትለው የነበረው ስድብ ነበር። እሱን ስድብ እንጀራ እናቴን ወይም የኔ አሳዳጊ እናት ባለችበት አነበብኩት መድረክ ላይ ወጥቼ። አባቴም እዛው ጋር ነበር። አባቴም እዚህ ውስጥ የነበረው መልክ ብዙ አያምር ኦፍኮርስ ያን ያህል እንትን አላልኩም። ሁለቱም ላይ ግን የተወሰነ ንጥረ ነገሮችን አምጥቻለሁ።
ለምን ካንሰራችን ገና ተጥስካር ግዢ ማታ ሁሉ ነገር ከብዙ ሰው ምንጋቸው እንደዚህ። ስለዚህ ጥቂት ነገሮች አንጥቼ ነበር እነሱ ተነበቡ። ሲነበቡ ወቅቱ ደስተኛ አልነበሩ። ጥቂት ጊዜ አልናን እንደነጋገርም ነበር። በኋላ ጥፋቱ የኔ ነው አልኩ። ለምን ደራም ነው ሸሰረን ሲያደርጉት ማለት በቃ ከዛ በኋላ ከመጻፉ በኋላ ግን ሌሎች አሁን አዋቂ ሆኑ። በልጅነታቸው ግን በቤተሰብም ይሁን በጓደኛ የደረሰባቸው ነገር የሚያወሩ ሰዎች በጣም ብዙ ናቸው። በጣም ይታወቅ ማለት እንደዚህ ፈሴን ለማዋደድ አለ በቃ አግሬሲቭሊ ሰዎች ያወሩ ተወሰነ ቴሌቪዥን ላይ ስላወራሁ ነው። ከዛ ይሄ ሁሉ ያለው ዲስከሽን በወላጆቼ ነፍስ ውስጥ ሰይፍ አልፎ ነው የመጣው። የብዙ ወላጆችን ዋጋ የከፈሉት የኔ ወላጆች ናቸው። ላለው ተወሰነ ደረጃ እናሰቃይቻቸዋል። በጣም እናቴም አባቴም በቃ ጎንበስ ብዬ ጉልበት ስሜ ይቅር በሉኝ ብዬ ከዛ በኋላ ግን በምታዩት አዲስ ሰው ትካሳላችሁ ብያቸው አሁን በጣም የሆኑ ነገሮች ኮንሽስ መሆን ጀመሩ። ቤት ውስጥም የሚፈጠር አንዳንድ አሁን ትንሽ ወንድም አለኝ ሊቆጣ ሲል አባቴ የሆነ ኮሜክ ይሆናል። ለምን አሁንም ድጋሚ ትራፕ አያደርገው ወደው አይደለም ታውቃለህ፣ እየተወራረሰ ነው የሚመጣ እና ይቅር በሉኝ ብዬ ጉልበት ስሜ ነው ያንን ሳረግ ደግሞ እኔ ጋር በደንብ እንትን አለ ምጥል አለልኝ፣ ሸክሙ ጠፋ። አሁን እንደፈለግኩኝ አደባባይ ላይ እንደዚህ በጣም ዲፕዳውን ሴክሬት የሆኑ ነገሮችን አውጥቼ አደባባይ ላይ ሳወራቸው ፍርሃት የማይሰማኝ አንድም መንፈሴ ተነጥሎ እገሌ እንዲህ ቢለኝስ የሚለውን አውጥቶታል። ለማንም ደንታ የለኝ፣ ግን አከራለሁ። ደንታ ማጣት በሚችልበት ቦታ ላይ ስቆም ነው ደንታ አለማጣትን ባክሮት ያስኩት። ከዚህ በፊት ያቺን ምሳሌ ልበልላር እንትን ቄሱ እጃቸውን ላወጡ ሰንበት ተማሪዎች መዝሙር ምረጡ ብለዋቸው አንዱ ድግግ ያለ በቃ የኔን ግማሽ የሚያክል ልጅ አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን ሲል ምን አማራጭ አለ? አንመካም ተነሳል። በጉልበትህ ተመካ ሳይሆን ጉልበት ኖሮ በጉልበት አትመካ ማለት በጉልበት ያልመካም ለማለት መጀመሪያ ጉልበት ይኖር እስቲ። እኔ አሁን ሩድ ላለመሆን ምንም ያዘኝ ነገር የለም። ስቱፒድ ላለመሆን ማለት እንደዛ አድርጌ ይቅር በሉኝ ብዬ በጥሼዋለሁ ሰንሰለት። አሁን አባቴ ጋር ሲሄድ፣ ወላጆቼ ጋር ሲሄድ፣ ጓደኞቼ ጋር ሲሄድ የድሮ ሰው አለመሆኔን ሙሉ ለሙሉ እነሱ ፊት ላይ አየዋለሁ። ምንም ማስመስከር የምፈልገው ነገር የለም። መብትህ ነው የራስህን ግምት መውሰድ ስለኝ። እኔ ግን ልሰጥ የምችለውን ነገር በሙሉ ስልጣንና ኃይሌ እሰጥሃለሁ። በፍቅር ስለሚገባህ ላይሆን ይችላል። እኔ ግን ይሄ ነው ያለኝ አማራጭ። አልችልም ከዚህ ውጭ። ትንሽ ብቀሽም ከትራሴ ጋር አተሸማግለኝ መተ ማታ ለማስተኛት ነኝ። አልችልም። በቃ ባህሬን ይዞታል እንደዚህ ወጥሮ። ስለዚህ ያለህ አማራጭ እንደዛ ብቻ ነው። ግን ያጠፉትን ሳይቀር ሊትራሊ በሚቆጠር መንገድ ጥፋት ያጠፉብህንም ሳይቀር ዝቅ ብለህ ይቅርታ ማለት አለብህ። መንፈስህን ርጌን ለማድረግ ኃይልህ ነው። ያለበዛ ባሸነፍኩ ቁጥር ለነገሌ ያሳያቸው ይላል። መኪና ቢኖር በነገሌ በር ላይ ንዳ ይላል። ምክንያቱም ምንም አላረጉም። ትላንትና በእግር ስትሄድ እነሱ በኮንትራት መኪና ትምህርት ቤት ሄደዋል፣ ግን በእነሱ በኩል ሄዳ ይላል። ቆሻሻ የሆነ ሀሳብ ምንም ነገር ቢኖርም የሆነ ፕራይቬት ኦዲየንስ ይፈጥርባል ጭንቅላት። ስለዚህ መንፈስህን ነጥለህ ለራስህ በራስህ ቤት ማክበር አንዱ የሚሰጥ ነገር ድፍረት እና ስልጣን ነው። በተወሰነ ደረጃ እሱ ያገኘት ይመስለኛል።
አልተሰጠኝም የምንለው ቅድም አሁን ፊዚካል ትራማ አለን አይደል? ከዛ ኮንፈርት ትራማ አለን። ከዛ ደግሞ ሳይኮሎጂካል ይሄ የስነ ልቦና በስድብ ምናምን በዘለፋም አሁን ሶስቱ አንድ ላይን ላይ ይዳከማሉ። መጣው እንዴት መሰለ ኮላጆቹ በጣም ኮንፈርት ያገኘ በሚቾት ያደገ ልጅ ያንን ምቾት ከሰዎች ይጠብቃል። ለዘላለም ልጅ ሊሆን ከቤተሰቡ 18 ዓመት ሞልቶትም ሞልቶ ያንን ይጠብቃል። እንደ ልጅ ነው ስለልቦ ነው። ወላጆቹ ይሞቱ ያንን ስልጣን ለሚስቱ ወይ ለሆነ ሰው ይሰጣል፣ ለጓደኛው፣ ለመጽሐፉ ወይ ላለው ነገር እየሰጠ ባርነቱ ከዛ ነገር ላለመላቀቅ መፈለጉን ታይበታል። አደ ሴም ታይም ደግሞ ቅጣት ብቻ ከሆነ ፍቅሩ ከሆነ አድጎ አይለቀው መፈለጉ እዛ ጋር ያንን ማስቀጠል መፈለጉ ነው። ምቾቱን ማስቀጠል መፈለጉ እዚህኛው ጋር የተጎዳው ጋር ደግሞ ያላገኘውን ግማሽ ክፍል የእናት መልክ መፈለጉ ነው። ሁለቱም ላይ የዚህ ተቃራኒ መልስ አለ። ለሰውየው መንፈስ ማደግ አቅም የሚሆን የመጀመሪያው አልተሰጠህም? አዎ እሱን መስጠት ትችላለህ ነው ጥያቄ። መቶ መልአኩ ገብርኤል ድንግል ማርያም ሲያበስራት ወንድ አላውቅም አለችው። ወንድ አታውቅም፣ ግን የሰጠችው ለዓለም ወንድ ነው። አንድየዋን ነው አሳልፋ የሰጠችው። አንድ ልጅ ነው ያላት፣ ያለ አባት ነው የወለደችው። ከስጋው የሚከፈል ብቸኛ እሱ ነው። ከዛ ግን ይችን ጽዋ ከኛ ትለፍ ብሎ ሲለምን አባቱን ነው እንጂ እናቱን ሲለምን አታየው። ለምን? ምንም አድርግልኝ፣ ምንም ሁንልኝ፣ ወደዚህ ሂድልኝ አላለችው። ልሰቀል የመጣሁት ሲል እንኳን መስቀሉ ግርጌ ከደቀ መዛሙርቱ ጋር አብራ የተገኘችው እሷ ናት። በሚያደርገው ነገር ሙሉ ለሙሉ ደስተኛና እንዳውም እምታበረታታ ናት። ምን ያህሎቻችን ነን በዛ የሚያደርጉ ቤተሰብ ያለን? በእነሱ አይምሮ ውስጥ ትክክል ያልመሰላቸውን ነገር ለማድረግ ብንሞክር ከርስ ቁጣ ልምምጥ እንጂ ጎሽ ጎበዝ የሚል ነገር አታገኝ። የእነሱ አይምሮ ደግሞ የተገነባው በካልቸር በተወሰነ የእውቀት እንትን ምናምን ሊሚቴሽን አለበት ከቤተሰብ ናሮ። ስለዚህ እቺ እናት ልጇን ለዓለም አሳልፋ ሰጥታለች። ልክ እንደ አባቱ አሳልፋ ሰጥታለች። አሳልፈ መስጠት ትችላለህ? ምንድን ነው ያላገኘኸው? አንተ ምንድን ነው የምትፈልገው? ሰዎች ሲስቁብን ዋር ለምትን የምትደነግጠ የነበርከው ያው በኔ ነው ምሳሌ ትደነግጠ የነበረው ይሳቁልህ፣ አስቃቸው። ሳቁብኝ ነው አይደለ? ሳቁልኝ በላቸው ከፈለግ፣ አጫውታቸው፣ እንዲስቁ አድርግ። አልተሰጠህም፣ ስጥ። ምንድን ነው ያጣኸው? ያጣኸውን መስጠት እስካልጀመርክ ድረስ እዛችው ሰርክል ውስጥ ነው የምትቀመጠው። ያጣኸውን ለመስጠት ስትንጠራራ ግን በአንተ ውስጥ ሲያልፍ ሰጥቶ ነው የሚያልፈው። ስለዚህ ያጡትን መስጠት አንዱ በኢንላይትመንት ጉዞ ውስጥ በቃ ቤዝ ላይ ነው። ደግሞ አንድ ነገር እኮ አለ። እርግጠኛ አይደለህም አንተ አደረሱብኝ ከሚሉ ካልካቸው ሰዎች በላይ እንደማታደርስ እርግጠኛ አይደለህም። ቢኖር እድሉ ቢሰጥህ እንዴት ሆነ መሰለህ? ያቺ ቆረቆር ታየችብኝ ብዬ አላልኩም? ኮፍያውን አስወልቀው ትንሽ ወንድሜ እንደኔ ቆረቆር ጋር ይወጣበታል እና እሱን ትምህርት ቤት ልወስድ ሶሪ እንትን ሆስፒታል ልወስድ ላሳክመው ነው እንግዲህ ብስሉ ይምጣበት። ከዛ የሆነች አትበል የምለውን ነገር ደጋግሞ ብለዋል አስፋልት ላይ። ከዛ ያችን ቁስሉ በኩርኩም ለትንሽ ሳትኳት እንደዚህ ለትንሽ ማለት ምን እርግጠኛ አይደለሁም ወልጄ ባይወስ ኖሮ አሁን እንኳን እሺ ይሄ ወንድሜ ነው ዊትነስ አረኩት ደረሰብኝ ከምለው በላይ እንደማላደርስ እርግጠኛ አይደለሁ። ወልጄ ቢሆን እንዳልኩ ጥሩ አልነበረም። ስለዚህ ያልተቀበልነውን መስጠት የሚባለው ነገር የሚሰራው አንድም እርግጠኛ አይደለህም አንተ አልሰጡኝም ካልከው በላይ የማትሰጥ
አደረሱብኝ ከመተለወለ እንታደርስልን ስለዚህ ይሄ ግን የሚገባ ከረፈደ ከሆነ ተቸግራለ እና ያ ይሄ የመቤታችን ሳትቀበል ሰጠች የሚለው ሐሳብ የኢላይትመንት ጉዞ የሚያሳጥረው ትልቁ ትልቁ አካሄድ እንትን ስንት ይመስለኛል ሪሰንት ሊሆን የሚያወቅኩትና በተቻለ መጠን ሁሉ ጊዜ የሚፈልግ ነበር ያልሰጡኝ ሳይሆን ያለኝን መስጠት ፈልግ ነበር ለሰዎች እና የምሰጥበት መንገድ ዲሲፕሊን ስላልነበረው እውቀት ስለሌለው የማያስፈልጋቸው ስለምሰጣቸው ለማያስፈልጋቸው ሰዎች ላልጠየቁኝ ስለምሰጥ ምናምን ነፍሴ ተጨቁና ተጨንቃ ነበር። ከዛ በኋላ ቀስ እያለ የሚያስፈልገው ሰው ዙሪያን ሲኖር እኔም ደግሞ ካልሰጠውም ብዬ የማስጨንቀው ነገር የሚሰጥበት ጊዜ ሲደርስ ይመስለኛል ነገሮች የተስተካከሉና እችን ለማከል ቤተክርስቲያን አድግ ያለዋለ 12ኛ ክፍል እስክገባ ዩኒቨርሲቲ ጨረሻ 12ኛ ዩኒቨርሲቲ እስክገባ ዝርም እያለ ያለላከ ምን ጉዳይ መስጠኝ እግዚአብሔር አለኝ ራሱ ስቃለ ለምን በዛ ሰዓት ውስጥ እያለፍኩ የምን ይሰራል ምን አደረኩት ያንን ለመምረጥ ምንድን ያደረኩት ነገር እኔ አስጠላኝ ሁላ ነበር እግዚአብሔር የሚባል ነገር ቢኖር ራሱ ሲሄዱ ራሱ ይደብረኛል። ዩኒቨርሲቲ ከገባሁኝ በኋላ ግን ሞመንቶቹ እዛው መጽሐፉ ላይ በተለያዩ መገጸ ባህሪያቶች ውስጥ አሉ። ከገባ በኋላ ማህበረ ቅዱሳን የሚባል አንድ ተቋም አለ እዛ ውስጥ ገብቼ በጣም እግዚአብሔርን ፊል ማድረግ ፈለግኩ። ከዛ እዛ ገባሁኝ ሙሉ ለሙሉ ሱስም ምናምን ጀማምረ ነበረ ግፍ አድርጌ ትቼ ገብቼ ግን እግዚአብሔር እውቀት ብቻ ሆነብኝ ተመልሶ። እዛ ግን መቆየቴና እውቀቱን መያዜ ወይም ዝም ብዬ ሳነብም ስብከትም ላይ ምናምን እንደዚህ ተምሮ ማስተማር የሚባሉ ኮርሶችን በቃ ስወስድና ጥቅሶቹ፣ ትምህርቶቹ፣ ሜታፎሮቹ ምናምን ውስጤ እየገቡ ነበር። ከዛ በኋላ ሙልጭ አድርጌ ደግሞ ትቼው አሁን በቅርብ በቃ የራሱ ጉዳይ ብዬ ደግሞ አለማዊ ሆኑ አለማዊ ስል ምንም መንፈሳዊ ጉዳዮች ምናምን ግድ የማይሰጡት ሃይማኖታዊ ሰው ግድ የማይሰጡት ሰው ሆንኩኝ። ከዛ በኋላ ግን የመንፈሳዊ ጥያቄዎች መልስ ማግኘት ሲጀምሩ ጥቅሶቹ ምናምን ፖፕ አውት ማድረግ ጀመሩ ጭንቅላቴ ውስጥ ብሎ ጥቅስ አሁን ለሆኑ ሀሳቦች ለዕለት ተዕለት ላሉት ማህበራዊ ጉዳዮቻችን ሳይቀር ጥቅሶች አይምሮ ውስጥ ይመጡብኛል። ያን የመሰለ የመጽሐፍ ቅዱስ ጥቅስ ነው እዛ ትንሽ በእውቀት እግዚአብሔርን ለማግኘት መሞከሬ የጠቀመኝ ነገር አለ። በመንፈስ እንጂ በእውቀት አይገኝም እሱና በኋላ ላይ እሱ መጣ ነው ይሄ ጠቅሞኛል። መጽሐፏን እንዳነሳው ደግሞ አንደኛ አትመ አልቆ ያልገመትኩ የሚገርም በጣም የሚያስቀው መጽሐፉን ለማሳተም አዲስ አበባ ሲሄድ 20,000 ብር ነበረች አካውንቴ ውስጥ። 10,000 ብር ቃል የገባልኝ ሰው ነበር። በ30,000 የ1,000 ኮፒውን ከፍዬ 1,000 ኮፒውን ደግሞ ሸጬ ልመልስ ምናምን ባለ ጭምትነት ነው የሄድኩት። እጅ ሳናግራቸው አንድ ሁለት መተባበሪያቶች ሳቁብኝ። ማለት አይሆንም ግማሽ ውስጥ ነው ምናምን እንደዚህ የለም ሙሉ ትከፍላለህ ትወስዳለህ። ከዛ ትንሽ ታዋቂ ጓደኞች ነበሩኝ የቀድሞኝ ሰው የሚያውቃቸው እነሱን ተጠቅሜ ሞከርኩ። አጋጣሚ አሳታሚ አገኘ ልዩ ነጥብ መሰለ ፌስቡክ ላይ መጽሐፍ ማቆም የሚችል ሰው አይደለሁም ኢንቮለንተሪ ነውና ማለት ከኔ ቁጥጥር ውጭ ጽፋለሁ። ከፌስቡክ ክፍት ከሆነ መጽሐፍ አለ እና ከአንድ ጽሁፌ በአንዱ ሰው ሁሉ በሚወደው ረዴት አሰፋ የሚባል ልጅ አለ በጣም በእሱ አይን በኩል አለፈ ወደደው ባህሊን አንብቡታለ እሺ ብለው እሱን አምነው እኔን ለማንበብ ከመጡት መሀል አንዱ ሞገስ የሚባል ሰውዬ በጣም ልበቀና ማለት ልበቀና ብቻ ሳይሆን ደግሞ ገንዘብም ደግሞ ተበልቶ እንትን የማይለው ሰው ታውቃለህ። መጨቀን የማይችል ልክ እኔ ፌስቡክ ላይ መጻፍ አላቆምም አልችልም እንደምልህ መበላት የማይሰለቸው እንጂ ብዙ ስቶሪውን በኋላ ስናወራ ደግሞ
እና በጨበጣ ነው ከኔ ጋር ይገባ ለደራሲ 35% በላይ ሲጠም 60% ነው ሲጠም እንደታ እንደ አባት እንደ ታላቅ ወንድም ለይደወለ ጤናን የሚከታተል ገንዘብ ምንም ሲያስፈልገኝ የሚያረግ ሰው ፌስቡክ ላይ ረዴት መጻፈው መንገድ መጥቶ አገኘኝ መጻፈው ውስጥ አሳተመ 150 ሺህ ብር ነበር መሰለኝ የወጣበት እኔ 30 ሺህ ላሳተመ የሄድኩትም ማለት ነው ያው ጨውቶበት ምናምን እንደዚህ በዚህ ውስጥ ሄዶ አልጠበኩኝም አዳምም አስተያየት ሰጠበት እንደምታውቀው አሌክስ አብርሃም ምናምን ሲሰጥበት ቡስት አረገ ባንድ ጊዜ ሶስት ወር ውስጥ የሶስት ወር መሰለኝ ግንቦት አንድ ነው የወጣው ግንቦት ሰኔ ሐምሌ ነሐሴ አራት ወር መስከረም ላይ አለቀ ማለት ነው በአራት ወር ውስጥ አለቀ አሁን ሁለተኛ ኮፒ 3000 ሊትር ነው እሱ ዳር ላይ ይወጣል ለጊዜ ባልቃለች መጽሐፍ እንደዛ ለተረፈ እናመሰግናለን